ሴት ልጅ ተራራ መግፋት ትችላለች እነታ ምናለው እኔ ሴ ወንዶች ማይዳፈሩት ቦታ ሰራለሁ እኔ ብቻ አይደለም ብዙዎች ይሰራሉ ቶልድ ተበቀዋትና መጨረሻ ሰዓት ላይ ያው ለእናቴ ከጎረቤት እንጀራ መጣውና ፈትፍቼ አበላውትና ያው የእናቴው እንደም አዲስ አበባ ይኖርልና ወደ አዲስ አበባ ግን ለጥሪ ካርድ ተሰጠኝና ኳላ እንትኑን ብሬከር ማስቀመጫ እየሰራው ይያለ ተጠራ መድረክ ላይ አራት ካራንቲ ወርቅ ካንገቱ አልቁ ስጦታ ሰጠኝ አንዲት ዝለኛ እኔ አክም ቤት ይዤ ስመጣ በጣም ብዙ እንደክሟት ጫማ ከስር ተቀደደባ ነበርና እግሯ ተላልና ሊያርፍ ጉዮን ቦታ ጉጁ ደከመስላት ማይግሬ መገለኩ አለች ችን እንኳን በሰላም መጣሽ እንኳን በሰላም ቆያችሁ እና መሰግናለን ስለ ራስሽ ለተበልካዎቻችን እናስተዋቅልን እሺ ቤተልሔም ኃይሉ ይባላለሁ የተወለድኩት ነገሌ ቦራና ነው እድሜ 34 እሺ ቤተልሔም በጣም ነው እናመሰግነው እንደነገርሽኝ የቦራና ልጅ ነሽ እስኪ አንድ ስለ ቦራና ምናልባት ማናቀ ሰዎች ካለን ስለ ቦራና እንደ ነገር ብታወሪን ሁለት ቦራናዎች አሉ። እሺ። ጉጂ ቦራና እና ነገሌ ቦራና። ጉጂ ቦራና ላይ ሁለት በዓላቶች አሉት። ማለት ሬቻ በዓልና የቦራና የራሱ በዓል አለው። ቦራና ላይ ስትኖሪ ቦራና ባይታወሪ የለም። ሁሉም ነው አንድ ላይ የምንኖረው። ሁሉም ተስማምተን ተዋደን ተፋቅደን እንግዳ ሲመጣ ቦራና ላይ ያለው አባወራ አልጋውን ሰጥቶት መረ ላይ ይተኛል። በጣም ደስ ይላል። ያን ያክል ነው ቦራናን እኔ እስከማቃት ማቀው በጣም የምወዳት ሀገሬ ነች። በትፍቲ የተቀበረችበት ሀገሬ ነው። ያው እንዳጋጣሚ ሆኖ ለዛ ሀገር ላይ ሙሉ በሙሉ ለመሆኑ አልታደልኩም። ቀጣይ ደግሞ ወደ አዲስ አበባ መምጣት ቻልኩኝ ማለት ነው። ታዲያ ይሄን ከመሰለ ሀገር እንዴት ወጣሽ? ለምን ወጣሽ ወደ አዲስ አበባ መጣሽ? የመጣውበት ምክንያት የቤተሰብ ችግር እናትና አባት አለ መግባባት አባቴ ኃይለኛ ነው እናቴን ይደበድባል ነበር እና እናቴን ሲደበድባት እኔ ደግሞ በሰዓቱ የ9 ዓመት ልጅ ነኝ እናቴን ለማዳን ሯሯጥ ነበር አባቴ እናቴ ላይ ጦሩላ እስከመመዘዝ ይደርሳል እኔ ደግሞ እናቴን ለማዳን ከሱ እጅ ጦሩን ቀማ ነበር አጋጣሚ ለሷ የወረወረ ጦር እዚህ ደረት ላይ ጣባስ አለ እስኪ ጎዳኝ ደረጃ አደረሻለሁ ለሷ የተባለው እና መጨረሻ አቃተኛ አቅሜ ከሚችለው በላይ ሆነ ነገሮቹ እና የኔ ልጅነት አቅሜ የሚችለው እኔ ከቤተሰቦቼ ፍቅርን ያየው ነበር ማደግ የነበረብኝ ግን እኔ ጥላቻን ሳይ ስላደኩት አይምሮዬ አልቻለም ሳይችል ሲቀር እናቴ ነፍስ ጥሩ ስለነበር እስክትወልድ ተበቀዋትና መጨረሻ ሰዓት ላይ ያው ለእናቴ ከጎረቤት እንጀራ መጣውና ፈትፍቼ አበላውትና ያው የእናቴው እንደም አዲስ አበባ ይኖርልና ወደ አዲስ አበባ ለመምጣት ቻልኩኝ ማለት ነው። በሰዓቱ የእናትሽ ምላሽ ምን ነበር እንደዛ ብለሽ ትነግራቸው? እኔ ከመሞት እንዲሄድ ምርጫዋ ነበር። ስራ ትሰሪ ነበር እስኪ ካጎትሽ ጋር ስለነበረው ህይወትሽም? አጎቴ ጋር ስንኖር አጎቴ መንግስት መስሪያ ቤት ሰራተኛ ነው ብዬሻለ እሱ ከስራ በሆነ ምክንያት ተባረረ። ያው ሲጨነቀዩትና እኔ ያለሁበት አቅራቢያ አዲስ አበባ ጥቁር አንበሳ አካባቢ 53 ቀበሌ የሚባል ነበር ከዛ አዲስ አበባ ቅርስና ጥናት ቀን ስራ ልገባች አልኩኝ ለምን ታመትሽ ማለት ነው በ13 ዓመቴ ከዛን በ13 ዓመቴ ሲገባ ባሬላ አላውቅም ማንካ አላውቅም ማፋስ አላውቅም እንደዚህ ብቻ በቀን 4 ብር ስራ ነበር 4 ብር ስራ ሲገባ ነኝ እቺ ልጅ አትችልም ስሉኝ ነበር የገባሁት አጋጣሚ ሆኖ ፈጣን ነኝ በቃ ባሬላውን ማቅበም የሚችለው መሻከም ለምን አባት ያጎቴን ገበና ሰው እንዳይም ስለፈለኩ በገዛ መጨረሻ ላይ ያው ስራውን እየሰራው ረዳት የግንበኛ ረዳት ለለሳኛ ረዳት መሆን ቻልኩኝ
ስሰራ ሁለት ብር ተጨመረልኝ 6 ብር ጆርናታ በዛን ሰዓት ጥሩ ብር የሚባለው እና እሱን እየሰራው ምን ሆንኩኝ ማንኪያና ማፋስን በሚያዝ ልስመለማመድ ጀመርኩኝ እና ወደ 16 ብር ጆርና ሙሉ ጆርናታ ማለት ነው ሙያተኛ የሚባለው ሳይን ግማሽ ሙያተኛ በሚባል ተቀጥሬ እየሰራው በቃ ፋስት ፎንኩኝ አሁን ጅብሰን ተብሎ የመጣው በዛን ሰዓት ፊኖ የሚባል ስራ ነበረ በዳጋጣሚ ሀረር ዓለማያ ዩኒቨርሲቲ በ27 ብር ጆርናታ ተቀጥሬ ወደ ሀረር ዓለማያ ዩኒቨርሲቲ ልሄድ ቻልኩኝ። እንዲህ እያልኩኝ አጎቴን ይረዳዋል በቃ ማለት ቤተሰቦች እንዳይጎዱ ድሞች አሉኝ የአጎቴ ልጆች እነሱ ይማሩ ነበረ። በፊት እሱ በሚሰራበት ሰዓት ጥሩ ህይወት ነበረ እና እንዲህ እየሰራው አጋጣሚ አዲስ አበባ ሲ 115 ቀንም አልቆየም ወደ ጎጃም መርጦለ ማርያም የምትባል ሀገር ልሄድ ቻልኩኝ ማለት ነው። ቤተሰብ ጋር ትደውያለሽ እናት አባቶችሽ ጋር? ያው በዛን ሰዓት ስልክ አልነበረም የቤት ስልክ አይደለም እኛ ቴሌ ነው የምንደውለው ቴሌ በየግርግዳው ላይ ያለው ስልክ ነው የምንደውለው እነሱ ደግሞ ከቀይ መስቀል ነው ስልካቸው የሚደርሳቸው በቃ እንዲህ ያደርኩኝ ያገኛቸዋለሁ ቤተሰቦቼ ማለት ነው። እንዴት ነው በስራ ላይ አንዳንድ ገጠመኞች በሴትነትሽ ምክንያት የተፈተንሻቸው ነገሮች አሉ እስኪ ካሉ እነሱ ናጫውችኝ። ሴት ልጅ ተራራ መግፋት ትችላለች እውነት አምናለሁ። እኔ ሴ ወንዶች የማይዳፈሩትን ቦታ እሰራለሁ እኔ ብቻ አይደለም ብዙዎች ይሰራሉ አናጺዎች አሉ ታወር ክሬን ኦፕሬተሮች አሉ እስካቫተር ግሬደር ሹፌሮች አሉ። ሴት ልጅ በጣም መስራት የምትችል ሰው ነች ግን አይምሮን ካላሳመን ያንን ስራ መስራት አትችልም። ሜድሮክ ሲሰራ አጋጣሚ አፍሪካ ህብረት የረጅሙ ህንፃ የለ እዛ ጋ ቻኖቹ ጋር እየሰራው ነበረ እና ሜድሮክ ኢትዮጵያ አናጺ ማስታወቂያ ያወጣ ጡ ገባው እና ተፈተንኩኝ። በጀክሶ ፕላውድ መቁረጥና ኮንክሪት ሚስማርና ነን ሚስማር ኖርማል ሚስማር መፈተን ነበረበት እና በቁጥሮቹ ስለነበረ እኔ ካሉት ከ58 ሙያተኛ አንደኛ ሆንኩ። በጣም ደስ ይላል። ከፋውንዴሽን ጀምሬ እስከ ቶብም ድረስ ከመጨረሻው ድረስ ስራው እስኪ ያልቅ ድረስ አይቱ ላይ ነበርኩኝ። አንድ አለቃሽ በስራሽ ተደስቶ ያበረከተልሽ ስጦታ እንዳለ ነግረሽን ነበረ እስኪ ስለሳቸው በደንብ አጫውችን። ጋሻቢ ይባላል የባሻለ ሆቴል ባለቤት ነው። ሆቴሉ መግቢያው ላይ እንደውም ካሜራ ቀራጭ ነበርና እንትን አለ በጣም ሰፊ አዳራሽ አለና ሲገባ ፖንቴው እንዲወዛወዛል ፖንቴው ሲወዛወዝ ካሜራውን በደንብ ቀረጽልኝ እቺ ልጅ ለብዙ ሴቶች አርአያ ትሆናለች ብሎ ስላል የቀረጽ ይያለ ከረምት ስለነበረ ወደ ላይ ተነስተው ሲምንቶ አናቱ ላይ ሰርቅበት አይዞ አባቴ ውሃ ያጸዳሃል ሳቀን ሙሉ ከስምንት ጋር ተታገለ ወለም ብሎት አናቱን የጠረገ እና የቤቱ ስመረቅ እኔ ተራዳሃ ቀን ሰራተኛ ነኝ ግን ለጥሪ ካር ተሰጠኝና ኳላ እንትኑን ብሬከር ማስቀመጫ እየሰራው ይያለ ተጠራ መድረክ ላይ 24 ካራንት ወርቅ ካንገቱ አልቆ ስጦታ ሰጠ። እሳቸው ላንቺ ነገር ሲያደርጉ ምን አይነት ስሜት ነበር? በቃ ማለት እንዴት ልበልሽ እንዴት አርገልግ ልግለጽልሽ በቃ ኩራት ይበራት መተማመን ይሄ ሴት አይደለም ማለት ሴት ነች አሰራን በሚለው ቦታ ላይ መገኘት ሴት ልጅ ሁሉም ነገር ማድረግ እንደምችል ነው የተሰማኝ። በዚህ ስራ አጋጣሚ ነው የተዳራጋርሽ ነው ያገኘሽው? አዎ። ትውውቃችሁ ምን ይመስል ነበር? በሰዓቱ በጣም ጥሩ። እንዴት ተዋወቃችሁ? እሱ ሙያተኛ ነው እኔም ሙያተኛ ነኝ። የኮንስትራክሽን ባለሙያ ነው? አዎ ባለሙያ ነው። እሺ። እና በዛ ነው ተዋወቅን። ከጊዜ በኋላ ያው ሁለታችን አንድ ቦታ ከምንሰራ ብለን ማንጃ ፍቃድ አወጣና እሱ ሹፌር ሆነ። እኔ በሳይ ስራ ይቀጠልኩት ማለት ነው። ለኔ በሰዓቱ ጥሩ ነው እንደናትም እንዳባትም ነው። ከዛ በከተዋወቃችሁ በኋላ ወደ ትዳር ነው ያመራችሁት ማለት ነው? ቀድሞ ይሄን የትዳር ጥያቄ ማን ነው ሐሳቡን ያመጣው? እሱ ነው ያነሳው። እኔ አጎቴ አላናገርኩት አፍላ ጊዜም ስለነበር አላወራሁትም። ካጎትሽ ጋር ምንም አልተነጋገርንም አልተመካከርንም። በቃ እሺ ነው ያልኩት አብረን እንኑር በሚለው ተስማማን። ከዛ በኋላ ቤት እናቱ ግቢ ቤት ነበርና
አንድ ቤት ውስጥ ገባን። ከዛ በኋላ ያለው ነገር እንግዲህ ያው በኔ በኩል ከሳይት ሁለት ሰራተኛ በሱ በኩል ከሳፈር ሁለት ሰራተኛ ወስዶ ማዘጋጃ ተፈራረመ። ጋብቻችን በቃ በዚህ ጸደቀ። ትዳሬን ሰመራ ኖረን አብረን እሺ። መጨረሻ ላይ ያው ትልቋ ልጅ ተወለደች። አዎ። ትልቋ ልጅ ስትወለድ አጋጣሚ እሷ በተወለደች በሁለተኛ አመቱ ትንሿ ልጅ ነፍሰ ጡር ሆንኩ። በሁለት አመት ልኝነት ከዛ በኋላ ያው ምርመራት ይሄጃለሽ። አዎ። ነፍሰ ጡር ስትሆኚ ሲሄድ አጋጣሚ ሆኖ ያው ፖዚቲቭ እንደሆንኩኝ ተናገረ። ፖዚቲቭ መሆኔን ሳቅ ወደ ቤት መጣ። ወደ ባለቤት እሱ ያቀ ነበር መሆኑን ያቃል። መጀመሪያ ስገቡበት አልነገረኝ። እና እንዲህ ነው ብዬ ስለው ምን ችግር አለ ነው ያለኝ። ምን ችግር አለ ብሎ ስለኝ ውስጤ በሳቱ አልደነገጠም። እሱ ምን ችግር አለው ካለኝ አውቋል መዳንት ይቀበላል አይውጥም ነበር። እሱ በራሱ ህይወት ላይ ተስፋ ቆርጦ ነው ያለ። ከዛም በኋላ ያው እኔ ደግሞ ተስፋ እንዳልቆርጥ ትልቋ ልጅ ገና 2 አመቷ ነው። ትንሿ ልጅ ያው ሆዴ ውስጥ ነች። መሆን ያለብኝ ልጆቼ ማዳን ነው። ልጆቼ ማዳን ይሄ በሽታ ሁሉም ነገር ይከላከላል። መጠጥ ይከለክላል። ጾታዊ ግንኙነት ይከለክላል። ጫት ይከለክላል። ሲጋራ ይከለክላል። ጭንቀት ይከለክላል። የአእምሮ ነጻ ይፈልጋል። ይህንን በቅርብ ዶክተሮች ጋር ማለት ከሐኪሙ ጋር እመካከር ነበረ። ከዛም በኋላ ከእናት ወደ ልጅ መድኃኒት መውሰድ ጀመርኩ። የመጀመሪያ ልጅሽን ነፍሰ ጡር እያልሽ ይህን ነገር አላወቅሽም? የለም አልነበረ። ወደ ምርመራውም አልሄድሽም ነበር? ሄጃለሁ። አልተነገረኝም። ስለዚህ የተፈጠረው በሁለተኛ ልጅ ጊዜ ላይ ልጄ ልክ ትንሿ ልጄ ልትወለድ አንድ ወር ሲቀር ባለቤቴ ያው ከዚህ ዓለም በሞት ተለየ። እሱ በሞት ስለይ ኑሩ ከብ ማለት እኔ ከባድ ነው። እዚህ ሀገር ላይ ያለኝ እሱ ብቻ ነው። ማቆም እሱ ነው። ከአጎቴ ውጭ ማንና ጓደኛም ነው ባለቤቴም ነው እንደ እናትም ነው። የልጆቼ ደግሞ አባትም። ስሜቱ ከባድ ስልሽ አሁን ለእኔ አሁን በዚህ ሰዓት የሆነ ነገር ከሰውነት እየቀለለ ነገር አለ። ምን እሱ ስሞት እኔ ነፍሰ ጡር ነኝ። መውለጃዬ በደረሰ ሰዓት ነው የሞተው። ቀንም ጨለማ ነው፣ ማታም ጨለማ ነው የሆነብኝ። እሱ አንደኛው አይኑን ጨፍኗል፣ ግን እኔ አይን እያየ ልጆቼን መጨረሻ ላይ እግዚአብሔር ፍቃድ ተወለደች ልጄ። ስራ ሚድሮክ ነበር የምሰራው። ማይፖ ኮንስትራክሽን እየሰራው በየወሩ መድኃኒት ወስዳለሁ። መጀመሪያ አካባቢ እንደውም በ15 ቀን ነው የሚሰጠኝ። ቀሪ ይቀራለሁ፣ ወር ሲሞላ ቀራለሁ። መድኃኒት ጀምር ስለታዋልኩኝ ማለት ነው። ውስጥ እየተጎዳ በሚሄድበት ሰዓት ሲድፎሩ እየወጣ ወረደ መጣ ማለት ነው። በዛ መድኃኒት ልወስድ ቀሪ በዛብሽ ብሎ ሲጠይቁኝ ያው ትረዳኛለች ብዬ ለአንድ መሀንዲስ ነገርኳት። ግልጹን ነው እና ግልጹን በመናገሬ እራሴ ተጎዳው። ምን ተፈጠረ? ከስራ እንድሰናበት ተደረግኩ። በመቅረትሽ ምክንያት ነው ወይስ በተናገርሽ በታሪክ? በቃ አሁን በመቅረቱም አንደኛ ምክንያት ነው። ተጠየቅኩኝ። እንደ ሰው ልጅ እንድትረዳኝ ብዬ ግልጽ ነገርኳት። እሷ ያንን ነገር ቀጥታ ለኦፊስ መሀንዲስ ልከዋለች። የሰው ኃይል አስተዳደር ጋር ላከችው። ፊሊፒኖች ነበሩ በሰዓቱ። ፊሊፒኖች ጻፉልኝ። የስራ ማቋረጥ የሚል ደብዳቤ መጣልኝ። 5 ዓመት የሰራሁበት ድርጅት ውስጥ አገልግሎት ስጠይቃቸው አገልግሎት የለም አሉኝ። ፍርድ ቤት ክስ ጀመርኩኝ ማለት ነው። ውሳኔ ተወሰነልኝ 69 ሺህ ብር። በውሳኔ ቀን ሲሄድ ዳኛ ተቀይሮ መጣ። ምንድን ነው ብሎ ስጠይቅ ውሳኔ ትክክል ስላልነበረ ውድቅ ተደርጓል፣ ከ6 ወር በኋላ ይግባኝ ጠይቁ ተባለ። ቅድሚያ ተወስኖ ነበረ።
ከዛም በኋላ እኔ ደሞ እጄ ላይ ነበርም በሰዓቱ እግዚአብሔርን ዛሬ በቃ ደስተኛ ሆኜ የሆነ ጀበና ቡናም ከፍቼ ሰራለሁ ልጅን ህጄ ድንችም ቢሆን መድቤ ሰራለሁ ብዬ ራሴን አሳምኜ ነው የሄድኩት። ግን እጄ ላይ ነበረው እግዚአብሔር በማቅ 10 ብር ነበር እጄ ላይ። ከዛም በኋላ ችግሮቹ እየተባባሱ መጡ። ዛሬ 3 አመት አካባቢ ምበሎን ሲያጣ ዮሴፍ ሚካኤል ላይ ለሰንበት የሚታደል ምግብ እየጠበኩኝ ወስድ ነበር። መጨረሻ ላይ በቃ ሰፈር ላይ የሚያቁኝ ሰዎች ልብስ አጣባ እንጀራ መጋገሪያ እንድጋግሪ ሰው ቤት እንድኖር ከበር ያደረጉልኝ ነበር። እግዚአብሔር ሰው ሰጥቶኝ ማለት አከራይ በተለይ አከራይ ሁሉም ነገሩን ይችላልኝ አለች። አለበኳት ግልጽ ነገርኳት። የስምንት ወር የቤት ኪራይ ትታልኝ ባለቤት ከሞተ በኋላ ልጅን ወልጄ ራሴ እስክቋቋም ድረስ ራሷ ጋር ይህ ብቻ አይደለም ምኒልክ ላይ የልጄ አይን ማየት አይችልም ብሎ ተነገረኝ። የዛሬ አይኗ ማየት አለማየቱ አይደለም ነገ ልጄ አይንሽ አይም ብሎ ቢነገር ብታቀውስ አይምሯ ምን ያህል እንደሚጎዳ ስለማቅ ይህ ነገ ህይወቷን ነው ሲያስብ ነበረው። ከዛ ለአከራይ ስነግራት ጸበል ዘሻት እጅ አለችኝ። ጸበል ሲያስጠምቃት ቅባ ቅዱስ ሲያስቀቡ ትቀቡልኝ። ከዛም በኋላ የእይታውም ብሌኗ እየተከፈተ የሚጀመረ ከዛም በኋላ ወደ ዳራ እንዲሄድ ብላ አከራይ ሙሉ ወጪ ይችላል ወደ ዳራ ሚካኤል አከችልኝ። ትልቅ ለሰባት ቀን እዛ እንድቆይ አዘዙኝ። ከሰባት ቀን በኋላ የልጄ አይን ማየት አለም በከደራ አዲስ አበባ ገብቼ ለአከራይ እስክነግር ድረስ የዳራ መንገድ አንድ ቀን ለነገ የሶስት ቀን የአራት ቀን መንገድ ነው የሆነብኝ። ያደረጉልኝ ሁላ እግዚአብሔር ይስጥልኝ። የእኔ እናት ስሟን አልጠራም እሷ ታውቃለች። ሰው ባጣው ሰዓት ሰው የሆነችልኝ አይዞሽ ያለች ከነ ባለቤቷ እውነት የሰማይና የምድሩ ባለቤት እድሜ ጤና ይስጥሽ። ትልቋ ልጄ በጣም ባለ ውለታዬ ነች። በትምህርቷም ጎበዝ ነች። ተስጦ አላት። ማንበብ ትወዳለች። ግጥሞችን ትወዳለች። በትምህርት ቤቷ መድረክ አቅራቢ ሆና ነው የምትማረው እና እንዴት ልጅ እማዬ ይሄ አማረኝ ብላ አታውቅም። እማዬ ይሄን አድርግልኝ ብለኝ አታውቅም። አንዲት ዝለኛ እኔ አክም ቤት ይዤ ስመጣ በጣም ብሳን ደክሟት ጫማ ከስር ተቀዶባት ነበረና እግሯ ተላልጧልና ሊያርፍ የሆነ ቦታ ቁጭ ብዬ ደከመኝ ስላት እማዬ እግሬ መገለ እኮ አለች። እዛም በኋላ ጫማ ስከብ ጫማ ተቀዷል ልሸከምሽ ወይ ስላት እሷን አዝለሽ እኔ እንዴት ልሸከምኛለሽ ብለኛለች። ገና የሶስት ዓመት ልጅ ሆና ማለት እግዚአብሔር ምለምነው እኔ ልጆች የሰውን ውለታ ሳልመልስ ልጄ ጥሩ ቦታ ደርሳ እሳ ላይ አይግደለኝ ብዬ የሚመኝ እናት ነኝ። እሺ፣ አሁን ያለሽበትን ሁኔታ ቤተሰብ ያውቃሉ? እናትሽስ ማለት መስዋዕትነት የከፈልሽላቸው እናትሽ ይሄን ነገር ሲሰሙ ምን አሉሽ? እናቴ ታውቃለች፣ ነግሬያታለሁ። እሺ፣ ስነግራት ስልኬን አያነሳም ከነገርኩ በኋላ። አልበደልኳት አልጎዷትም። እና እሷ ፌስ ስነሳ ልክ ኮሮና ሲገባ ስልክ ደወልኩኝና ይቅርታ ጠየቅኳት። ይቅርታ የጠየቅኩበት ምክንያት በድዬሽ ከሆነ ይቅር በይ፣ ሀብታም ደሃ ወፍራም ቀጭን የማይል በሽታ መጥቷል፣ እማዬ ይቅርታ ማለፊያዬን አላውቅም፣ ማለፊያሽን አታውቂም ብዬ ነገርኳት። አባቴንም እንደዛ እና በእርግጥ ከእናቴ ልቀና አባቴን ጎድቼዋለሁ።
አባቴ የሚያቀዋል ግን አልተቀየመኝ በሳቱ ሱከ ጉድ እንዳዳንኩት ነው አሁንም ያወራ መልሼ ደሞ እናት ነኝና ለሷ አዘንኩላት ምን አይነት ምላሽ ነበር ያገኘሽም ካጎትሽ አጎቴ ጋር ስናገር እኔ ድንገት አንድ ነገር ኮንኩኝ ልጆችን አሳደግልን ቢጥ ደብዳቤ ጀለተርኩ ሙሉ ደብዳቤ የማሳደግ መፍት ነው የሰጣሁት ግን ወረቀቱን በነፊት ነው የቀደደው ለይ አልፈለገም ተስፋ ነበረኝ እሱ በእኔ ተስፋ ይቆርጣል ብዬ አላሰብኩትም ተስፋዬ ተሟጠጠ ግን ዞር ብዬ ሲያይ ሁለት እጅ ላይ ሁለት ቃለኝ እነዛን ከለቀኩት ይሰበራሉ ለልጆቼ ተስፋ አልቆረጥኩም ይኑሩ እኔ ደግሞ እግዚአብሔር አኑሮኝ የልጆቼ መጨረሻ ያሳየኝ አሁን ያለሽበት ሁኔታ ምን ይመስላል እንዴት ነው ምንድን ነው እየሰራሽ የምታስተዳድራቸው እንዴት ነው እነሱስ እየተማሩ ነው ወይ አንቺስ መድኃኒትን እየተከታተልሽ ነው መድኃኒት ወስዳለሁ እንደውም መድኃኒት የሚሰጡ ልጆቼ ናቸው አሁን ያለሁበት ስራ ከስድስት ከሰባት ወር በፊት ፈትቻለሁ አንድ ሁለት ሰው ቤት ልብስ አጥባለሁ እንጀራ ጋግራለሁ ሴፍቲኔ ጠዋት ጠዋት ሰራለሁ አቅም የሚችለው እያደረኩኝ አብረን እንኖራለን ይማራሉ ትልቋ ልጅ አራተኛ ክፍል ነች ትንሿ አንደኛ ክፍል ነች ዘንድሮ ነው የተመረቀችው እግዚአብሔር ይመስገን የበለጠ ነገር ቢማሩ እኔም ደግሞ ሰርቼ ውዬ ብገባ የበለጠ ልጆች እንደማኖራቸው አምናለሁ እና ቀሪው ደግሞ ምንድን ነው ብችል ብችል ልጄ ትንሿ ልጄ ሕክምና አይኗ ላይ ያለው የበለጠ ሕክምና ያስፈልጋታል ሕክምናው ላይ ትኩረት እያደረኩኝ ነው ይሄንን ነው በመጨረሻም ምናልባት በአንቺ አይነት መንገድ እያለፉ ያሉ ሴቶችም ወንዶችም ሊኖሩ ይችላሉ የአንዱ ብርታት የአንዱ ጥንካሬ ለሌላው ይሆነዋል ስለዚህ ለነሱ ለአንዳንቺ አይነት ሴቶች ወይም ለአንዳንቺ አይነት ወንዶች የምትመክሪው ምክር አለ በተለይ አሁን ሴቶች ብዙውን ጊዜ ደካማ ነው ብሎን እኛን ስለምናስብ ነው ሴት ደካማ አይደለችም ግን ወንዶቹ ላይ ልንቀራቸው ወንዶች አሁን በሽታ በውስጡ አለ ሲባል ወደ መጠጥ ቤት እራሱን ለመግደል ይሮጣል መሆን የለበትም መኖር ይችላል እግዚአብሔር የሚሳነው ነገር የለም እና ተስፋ መቁረጥ ወደ ሱሱ አለመሄድ እቻይ በሽታ ጭንቅ አይፈልግም ዋናው ነገር አይምሮ ንጹህ ሲሆን አይምሮ ነፃ ማድረግ አለበት እና ያ ነፃ ሆኖ ከኖረ ከበሽታው ነፃ ሆኖ ይኖራል ማለት ነው እሺ ቤተልሔም በጣም ነው የምናመሰግነው በመጨረሻም ቪዲዮሽን የሚመለከቱ የዶንኪ ቲዩብ ቤተሰቦች አሉ ስለዚህ እንዳንቺ አይነት ህይወት ያላቸው ሰዎች ደውለው አይዞሽ እኛም በእንደዚህ አይነት መንገድ ነው ያለፍነው በርታ በይ ጠንክሪ የሚሉ ሰዎች እንዳሉ ባለሙሉ እርግጠኞች ነን ስለዚህ ለነሱ ደውለው እንዲያገኙሽ ስልክ ቁጥርሽን ልትነግሪን ትችያለሽ 0941 28 56 33 ቤተልሔም በዚህ ስልክ ቢደውሉ ቀጥታ አንቺ ማግኘት ይችላሉ ይችላሉ በጣም ነው የምናመሰግነው ቤተልሔም ይሄን የመሰለ ታሪክሽ ለሌሎች ሰዎች ትምህርት ይሆናል ብለሽ እዚህ ስቱዲዮአችን ድረስ መጣሽ በሙሉ ፍቃደኝነትሽ ተቀርጸሽ ለሌሎች ማስተላለፍ እንቻልሽ እናመሰግናለን እኔም አመሰግናለሁ እግዚአብሔር ይስጥልኝ እንዳታሳልፈው መቻለከ አንድ ነገር ልንገራችሁ በዶንኪ ዩቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ ጀግና መፍጠር ድንቅ ልጆች ያንድ ሰውት ለሀገር ሻብቃሽ ልናገረው የከበደኝ ቭሎግ ቅዳሜ ምሽት ላይቭ ሾው በጓራጉት ሌላስ እሺ ከቤቱ ሌላስ አዲስ ገጽ ሌላም ገና እንጨምራለን በእናትና ሰብስክራይብ ካላረክ ግን ምንም አይደርስም ብራዘር ለፍተን ነው እንሰራው ህፃናት ኮላጆቻቸው ጋር ቢያዩት ወጣቶች አረጋውያን ትልልቅ ሰዎች ዳ ሀብታም ሁሉም ቢያዩ የማናፍርበት ከ10 አመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው እንሰራው
አረ ሰብስክራይብ ዳርሌ ደሞ ደውሏ ኪችን ምትለው ማን ነው እሷን የነካሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል አይገርም ሰብስክራይብ ካረክ አንዳንዴ ነው የሚደርስ እቺ ደውሏና ያ እሷን ቀጭ ካረክ ግን በየሰከንዱ አይገርም እና የዶንኪ ቲዩብ የጎልደን ደረጃ ስፖንሰሮችን ቶፕ 1 አሽዋ ቴክኖሎጂን በጣም በጣም አመስግኑልኝ እና ደሞ ሌላ አዲስ ዩቲዩብ ከፈትኩኮ ኮሜዲያን እሸቱ መለሰ ኦፊሻል ቲዩብ የሚባል አረ ሰብስክራይብ አድርጉና አበረታቱኝ በዛ ደሞ ጉደኛ ጉደኛ ስራ ነው ይዘን ምን መጣው እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ተወዱናላችሁ ማለት ነው እኛም እንወዳችኋለን እድሜ ጤና ሰላም ጸጋ ይስጣችሁ ቻው ሺ ቻው እንዳረሰ ሰብስክራይቡን በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች ስራ እድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታክሶ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቀድሚያ 25% ይክፈሉ። ቀሪውን በሁለት አመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ፣ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976005100 ላይ በዌብሳይታችንም ashwa.com ላይ ያገኙናል። በአፍሪካ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር። የተፈጠረ እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በህይወቱ ጣውረድ ተፈጥሮ የለገሰችን ለመቀበል ሁሌም ድካም አለ። በህይወት ጉዞ ውስጥ ለነፍሳችን በዚህ ሁሉ ሂደት ውስጥ ሁሉም ያልፋል። ሌላ ህይወት ገጽታ ይተካል። ሁሌም በህይወት ረፍት አለ። ለህይወቱ ጥማት፣ ለነፍስ እርካታ ቶፑዋ በተፈጥሮ የጠራ ለኔ እሱ ነው እርካታዬ የነፍሴ ህይወት ምንጭዬ ውሃይ። የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቱፋ